በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እጅግ የተወደዳችሁ እጅግ የተባረካችሁ ጸጋው ምሕረቱ ቸርነቱ ማዳኑ የጎበኛችሁ እግዚአብሔር ልጆች ሆናችሁ ከአብራከ መንፈስ ቅዱስ ከማጻኒ ወዳኖስ ተወልዳችሁ እግዚአብሔር ልጆች እንድትሆኑ ከነሙሉ ክብሩና ግዴታው ጋር ይሰጣችሁ ወራሽ የክብር ቤተሰብ ይሆናችሁላችሁ ይያላችሁበት እግዚአብሔር ጸጋና ሰላም ከእናንተ ጋር ይሁን። አብ ወልድ መንፈስ ቅዱስ ይባርካችሁ። ወደ ትምህርታችን ወደ ዛሬው መልእክታችን ከመግባታችን በፊት ይሄንን ትምህርት ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ ቤተሰብ ለመሆን ሰብስክራይብ ማድረግ ደውል መልእክቱን መጫን እነዚህ ሁለቱ ነገሮች እናንተ በቀላሉ ስትከፍቱት ትምህርቱ በቅርብ እንዲከመጣላችሁ ያደርጋችኋል። ያላችሁን ሐሳብም ኮሜንት ማድረግ ትችላላችሁ። ከተማራችሁበት ከታነጻችሁ በቀጠቀማችሁ ሰዎች እንዲሰሙትም ማካፈል እንዲወት ይችላልላችሁ። እግዚአብሔር እናንተና ቤታችሁን ይባርክ ከክፉ ሁሉ ይጠብቃችሁ። እንግዲህ ዛሬ በኦሪት ዘፍጥረት ምዕራፍ 19 ላይ ጠዋት በክፍሉ በዚህ በዩቲዩብ ላይ ከተቀመጠው የሎጥ ታሪክና ቤተሰብ ውስጥ በጣም ጠቃሚና እጅግ የሚጠቅም ትምህርቶች ስላሉበት ከኛ አሁን ካለንበት ከዚህ ዓለም ከዚህ ከቅርቡ ዘመን አንጻር የሎጥና የቤተሰቡ ትምህርት ምንድነው የሚሰጠን ምንድነው የምንማርበት የሚለውን እንድንማር ነው የምፈልገውና እንደምታውቁት ሎጥ የአብርሃም የወንድም ልጅ ነው። ከአብርሃም ጋር ከካራን ከወጣ በኋላ ወደዚህ ወደ ከነአን ወደ አብርሃም ወዳለበት ወደ ፍልስጤም ከመጣ በኋላ ሀብታሙ የሆኑ ሲመጡ ሀብታቸው ንብረታቸው የሰፋ ሲመጣ እረኞቻቸው እርስ በርሳቸው ሲጋጩ አብርሃም ግጭት ስላልፈለገ ከወንድሙ ጋር ፍቅር መኖር ስላልፈለገ ከተሰጠኝ እግዚአብሔር ከሰጠኝ መሬት የምትወደውን መረጥና ውሰድ ሲለው ቀና ብሎ ሲመለከት ለምለሟን በጣም የምታምረዋን በዛ ዘመን ሰዶም የምትባለዋን ሀገር በዙሪያ ያሉትን ልምላሜ በጣም የሞላባቸው ከተሞች ስለነበሩ እና በወንዝ ዳርቻ ስለነበር የሚገኙት ያንን በዮርዳኖስ ወንዝ ዳርቻ በሙት ባህር አካባቢ የሚገኙትን ከተሞችና ስፍራ መርጦ ወደዛ ሄደ። እንግዲህ ሎጥ ትልቁ ስተቱ የሚጀምረው ከውጭ ነው። ሁሌ የሚያየው የሚመለከተው ከውጭ ነው። ከውስጥ አያይም። ከሰማይ የሆነውን በጎ ሀብት ፍጹም በረከት ከሰማይ ነው ብሎ የሚያምን ሰው አይደለም። ከሰራው ያልፍልኛል፣ ከለፋው፣ ከተማርኩ፣ ከነገድኩ በቃ መኖር እችላለሁ ብሎ የሚያስብ ቀጤማው ብቻ ትርፉ ብቻ እንጂ ከትርፉ ጀርባ ያለው ኪሳራ ማይታየው ከጀርባ ማየት የማይችል ሰው ነው። የቤተክርስቲያን ቅዱሳን አባቶች ምን ብለው ነው የሚጸልዩት? አቤቱ አይን አይምሯችንን ክፈትልን ስጠን ብለው በቅዳሴያችንም ሰሙታላችሁ። የውስጥ አይናችንን ክፈትልን ብለው ይጸልያሉ። የውስጥ አይን ሲከፈት ሁሌ ስኬት ከምንለው ነገር ጀርባ፣ ሀብት ከምንለው ነገር ጀርባ፣ በረከት ከምንለው ነገር ጀርባ፣ ኪሳራም ከምንለው ነገር ጀርባ ያለውን ነገር ማየት እንችላለን። ማየት መቻል ትልቅ በረከት ነው። አብርሃም ከድንጋይ አልፎ ወተትና ማረን ያይ ነበር። አብርሃም ይሄኛው ለምለሙ መሬት ሲወስድ አብርሃም የቀረው ድንጋያማው መሬት ነው። ግን ከድንጋያማው መሬት ጀርባ የእግዚአብሔር እጅና ጣት ስለሚታየው ማርና ወተት አለ ብሎ ነው የሚያምነው። ለምለሙን የመረጠው ግን ሎጥ ተነስቶ ወደ ሰዶም ሚስቱን ይዞ ሄደ። እዛ መኖር ጀመረ። ልጆች ወለደ። እንግዲህ ሌሎች ልጆችም እንደዚህ ልጆች ቤተሰቦችን መሰረተ። ልጆቹን ከዛው ሀገር ሰዎች ጋር አጋባቸው። ቤተሰቡ በጣም የተዘበራረቀ መሆኑን የምታዩበት ምዕራፍ ነው። ያ ምዕራፍ ስታጠኑ አንደኛ ሎጥ በራሱ ብዙ ነገሩ ችግር እንዳለበት የሚኖርበት አካባቢ ህይወቱን እንደበረዘው ትመለከታላችሁ። መላእክቶች ወደ ቤቱ በገቡ ጊዜ የሚያማምሩ መልከ መልካም ወንዶች ስለሚመስሉ የከተማው ሰዶማውያን ሰዎች አውጣልን አውጣልን ከእነሱ ጋር እንተኛ ብለው በሩን ይደበድቡ ነበር። እና ሎጥ ወጥቶ የተናገረው ቃል በጣም ነው የሚገርመኝ። ሴት ልጆች አሉኝ ወንድም አያውቁ እነሱን ላውጣላችሁ አላቸው። እንግዲህ ግማሽ ጎኑ እንግዶቹን ለማክበር መፈለጉን ቅን ልቡን ሲያሳይ፣ ግማሽ ጎኑን ደግሞ ምን አይነት ልብ እንደነበረው ነው የምታዩት። ሎጥ ለቤተሰቡ ዋጋ የማይሰጥ ለልጆቹ ዋጋ የማይሰጥ በልጆቹ ፊት በችግራቸው ፊት የማይቆም እኔን ግደሉኝ ማለት ሲገባ
ልጆቹን አሳልፎ መስጠቱ በጣም ያስገርማል። ምን አይነት ዋጋ ነው ለልጆቻችን የምንሰጠው ነው አሁን እኔ መጠየቅ የምፈልገው። ይሄ ምራፍ ካነበብኩ በኋላ ምን አይነት ዋጋ ነው ለልጆቻችን የምንሰጠው? ለልጆቻችን ለቤተሰቦቻችን እስከ ምን ድረስ ነው የምንኖረው? ለተዳራችን ለህይወታችን ለመሰረትነው ቤተሰብ ምን ያህል ደረጃ ነው የምንኖረው? ችግር ቢገጥመን በራችን ቢንኳኳ ምንድነው የምንመልሰው? እያችሁ ይሄ ሰራዊት መጥቶ ያንበር ሲደመድብ ሎጥ የመለሰው መልስ በጣም አስደንጋጭ ነው። ለቤተሰቡ ያልተዘጋጀ ሎጥ ያለ ዝግጅት የኖረ ሰው ነው። ሎጥ ያንን የመሰለ እንደ ኮከብ የሚያበራ አጎት እያለው ዘመድ እያለው አብርሃምን የመሰለ እኛ እንኳን ሳንቀር የተባረክንበት ትልቅ አባት አጠገቡ እያለ ምንም እንዳልተማረ ነው የምትመለከቱት። አብርሃም ለዛች ለሽምግልችቷ ሚስቱ ምን ያህል ታማኝ እንደነበረ ታውቃላችሁ። ህግ ባልነበረበት ጊዜ ህገ ወጥ በሆነ ዓለም ውስጥ የኖረ በህግ ይኖረ የነበረ ነው። እሷን ፈቶ ሌላ ድንግል አግብቶ መውለድ እየቻለ ግን ከሚስቱ ከመካኒቱ ሚስቱ ጋር ተቀምጦ አለ ልጅ እንዴት እኖራለሁ እያለ የሚጨንቀው ታማኝ ሰው እንዲህ አይነት ሰው አጠገቡ ተቀምጦ፣ ሎጥ ግን ለቤተሰቦቹ ለኑሮ ምንም ያልተዘጋጀ ሰው መሆኑ የምታዩት የተፈጠረበትን ችግር የመለሰበት መንገድ ነው። እና ሁሌም ቢሆን ጌታ እንዳስተማረ ዘወትር ተዘጋጅታችሁ ኑሩ ነው የሚለን። ሁልጊዜ በመንፈስም በህይወታችንም ብቃት እንደ ቤተሰብ መሪ፣ ሴቶች ከሆኑ እንደ ሚስት፣ ባሎች ከሆኑ እንደ ባል፣ ወንዶች እንደ ወንድም እንደ እህት፣ በአጠቃላይ ሬዲ ሆነን መኖር አለብን። ለህይወት አለመዘጋጀት የሚያመጣውን መዝረክረክ በሎጥ ቤት ነው የምናየው። እና ልጆቼን ውሰዱ ብሎ ማለቱ በኋላ እግዚአብሔር ረዳው። እምነቱ ከፊል እምነቱ መቼም እምነቱ ሁልጊዜ ትልቅ ነገር ነው። ለመላእክቱ ያሳየው ለእንግዶቹ ያሳየው አክብሮት ትትናው ደግሞ የሚደንቅ ነው። መቼም ሁሉም ሰው ሁሉ ነገሩ ደካማ አይደለም። በጣም ብዙ ጠንካራ ነገሮች አሉ። ሰውን በአንድ አቅጣጫ ብቻ ማየት ልክ አይደለም። ሰውን ክፉ ነው ብሎ ማለት በጣም ከባድ ዓለም ሰማይ የሚያክል ስህተት ነው። ሰውንም ደግሞ ደግ ፍጹም ደግ ነው ማለትም እንደዛው። የሰው ልጅ ክፉና ደግሞ ከሚያሳውቀው ዛፍ የበላ ስለሆነ ሁለት ነገር በሕይወቱ ይታያል፣ ድካምና ብርታት። አሁን ሎጥም ቤት ውስጥ እንግዶቹን ያስተናገደበት መንገድ ማዕዱን ከፍቶ እንጀራውን ቂጣውን ጋግሮ እግራቸውን አጥቦ ምን ያስተናገደው እና መላእክቱ ወደ ውስጥ ጎትተው አስገቡት። ከዛ በኋላ እንዲሸሽ አደረጉት ማለት ነው። ከሸሸ በኋላ ያው ከወጣ በኋላ ወደ ዙዋር ወደምትባል ትንሽ ከተማ ለጊዜው መጠለያ እንድትሆነው ጸለየና ከተማዊቱንም አትርፎ ዙዛ ተቀመጠ። ከዛ ደግሞ እንደገና ወደ ተራራ ሸሽተው ሄዱ ማለት ነው። አሁን የሎጥ ቤተሰብ ቅድም እንዳልኩት እንዳልታሰረ ጭራሮ ነው። በየመንገዱ ይበታተናል፣ በየመንገዱ ማለት ነው። እና ሚስቱ እነዛ እግዚአብሔር ቅዱሳን መላእክት መጥተው ወደኋላ እንዳታዩ ወደፊት ብቻ ሄዱ፣ ሩጡ፣ አምልጡ፣ ራሳችሁን አትርፎ ሲሏት የመላእክቱን የነዛን የከበሩ የእግዚአብሔር ቅዱሳን መላእክትን ድምፅ ሰምታ ልቧንም ታዳምጣለች እንደገና። እነዚህ የእግዚአብሔር ቅዱሳን መላእክት አይኖችን መሸፈን፣ መክደን፣ ማሳወር የቻሉ እንደሆኑ አይታለች በተአምራት። ጠላቶቻቸው ደጃቸውን እንዳያገኙ ያ ሁሉ ሰራዊት አይኑ ታውሮ ሲንጫጫ አይታለች። የእግዚአብሔር መላእክት የሚናገሩት እውነት ነው ብላ መስማት ነበረባት። ልቧንም ትሰማለች። ሁለት ነገር እንዴት ይሰማል? አንድ ነገር እኮ ነው ሰው መስማት ያለበት። ሁለት ጆሮ የሚሰጠን ሁለት ነገር አንሰማ። እግዚአብሔር የሚናገረውን እንሰማና ደግሞ እንደኔ ልባችን የሚናገረን እንሰማለን። ተስፋ አትቁረጡ የሚል ትምህርት እንሰማና ልባችን ተስፋ ቁረጥ ሲለን እንሰማለን። እንደገና በርቱ የሚል ትምህርት ቃለ እግዚአብሔር ወንጌል ይነግረናል። ደግሞ እዚህ ጋር ደግሞ ድካም በልባችን ውስጥ ሲሰማን እሱን እንሰማለን። ሁለት ነገር መስማት የለብንም። አንዱን መቃወም አለብን፣ አንዱን መቀበል አለብን። ስንቃወም ደግሞ ሁሌ እንደ ማርያም በጎን እድል መምረጥ አለብን። የእግዚአብሔርን ቃል ሀሳቡን ተቀብለን ክፉ ልባችንን ሀሳብ መቃወም አለብን። ክፉ ልብ ገደል ነው የሚከተው። የሰው ልጅ ክፉ ልብ ነው ያለው፣ ገደል ነው የሚከተው። ሀሳባችሁን እየሰማችሁ የምትኖሩ ሰዎች፣ አንድ አገልጋይ ወንድም ነበረኝ። ሁልጊዜ ልቤ ይሻላለኝም ብሎ ከአገልግሎት ይቀራል። ልቤ ያላለኝም እያለ በጣም መልካም ነገር በምናደርግበት ሰዓት ማድረግ ያቆማል። ልቡን እያዳመጠ ልቡ ገደል ይዞ ሲከተውም አይቻለሁ። ሰው ልቡን ካመነ ገደል ነው የሚገባ። ይህች ሴት የሎጥ ሚስት ወደኋላ አትይ አላት። ልቧን ሰማች። ወይኔ አገሬ፣ ወይኔ ሀገሬ ስትል ዞር ስትል የጨው ድንጋይ ሆና ቀረች።
የሎጥ ወደፊት የመሸሽ ጥንካሬ በሚስቱ ውስጥ ለምን አልተጋባ ሲባል ቀደም እንዳልኩት ሎጥ ተዘክርኮ ይኖር ለቤተሰቦቹ የህይወት መገንባት ምንም ስራ ያልሰራ ሰሞኑን ነው የምትመለከቱት። ይሄ ብቻ አይደለም፣ ሄደና አማቾቹ ጋር መራፉ ሙሉን አንብቡት። አማቾቹ ጋር ሄዶ ከተማይቱን ዘበል ያጠፋ ስለሆነ ውጡ አላቸው። አፌዙበት ይላል። ለምንድን ነው የሚፈይዝበት ሰው የሆነው ሎጥ? ለምንድን ነው የማይደመጠው? በአማቾቹ በልጆቹ ሚስቶች ወይም ባሎች ለምንድን ነው ያልተከበረው? ምን ጎደለው ሎጥ? አንዳንድ ሰው መከበር ከውጭ ብቻ ይመስለዋል። ክብር ከቤት ነው የሚጀምረው። ባልሽ ካከበረሽ፣ ልጆች ካከበሩሽ፣ የባልሽ እናት አባት ዘመዶች ካከበሩሽ፣ የሚስትህ እናት አባት ዘመዶች ካከበሩ በትክክል ከእግዚአብሔር ጋር እንደኖርክ ምልክት ነው ያ። አንዳንዴ ክፉ ሰው ሊኖር ይችላል። መቼም ሁሉም ሰው ጤነኛ ሆኖ ላያከብር ይችላል። ክፉም ሰው ቢሆን ግን ምክንያት አቶ ሊሆን ይችላል ማያከብር እንዲሁ እንጂ ዝም ብለው ከምትተነሱ ሰዎች መናቅ የለባቸው። ማንንም የእግዚአብሔር ሰው አይናቅም። የእግዚአብሔር ሰው ክብር ከእስራኤል ሲለቅ ነው ሰው የሚናቀው። ኢካቦር ሲሆን ነው ሰው የሚናቀው። ሎጥ አማቾቹ ጋር ሲሄድ አማቾቹ አልሰሙትም። ሎጥ ውስጥ በጣም ጠንካራ እምነት አለ፣ እግዚአብሔር ማወቅና መፍራት አለ። ግን ያንን እምነትና መፍራት አላካፈላቸውም ማለት ነው። አጎቱ አብርሃም እግዚአብሔር ኪዳን በሰጠው ጊዜ የእሱንና የቤተሰቡን የባሮቹን ሸለፈት ጭምር ነው የገረዘው። ያ ማለት የአብርሃም አምላክ የባሮቹም አምላክ ነው የሆነው። የአብርሃም አምላክ ለባሮቹ እንደተረፈ የምታዩት ለልጁ ሚስት ፍለጋ የወጣውን ባሪያ ሰው አይታችሁ ህይወቱን አይታችሁ ነው በየመንገዱ ሲንበረከክ ለእግዚአብሔር። የሎጥ አማቾች ግን ሎጥን ይንቁ ነበር። ስለዚህ እምነታችን ቤተሰቦቻችን ውስጥ ካልገባ አምላካችን ክርስቶሳችን ኢየሱሳችን እግዚአብሔራችን ቤተሰቦቻችን ልብ ውስጥ ካልገባ እኛ እያመንን አይደለም ማለት ነው። ይሄ ብቻ አይደለም፣ ሸሽቶ ከወጣ በኋላ ልጆቹ ምናሉ? ሴቶቹ ልጆቹ ሎጥን ምናሉ? ተመካከሩ። አሁን ትውልድ የሚተካልን ዘር የሚተካልን ሰው የለም ምድራችን ላይ። ስለዚህ አባታችንን እናስገርና ከእሱ ጋር አንተኛ። ተመልከቱ አሁን ይኸውላችሁ፣ እነዚህ ሰዎች አርቀው የሚያዩ አይደሉም። በአጠቃላይ ቤተሰቡ ሩቅ ማየት የሚችል አይደለም፣ እንዲሁ ቅርብ ተመልካች ብቻ። በትክክል ግን ሴቶቹ እንዳሉት በምድር ላይ ሰው አልነበረም? ለምንድን ነው የእነ አብርሃም ልጆች እንደዚህ ብለው ያላመኑት? ይስሐቅ ለምንድን ነው እንደዚህ ብሎ ያላሰበው? አብርሃም ለምንድን ነው እንደዚህ ብሎ ያሰበው? ወደ ሀገር ሂድ ለልጄ ሚስት ከሀገሬ ሰዎች ዘና ብሎ ሰው ፍለጋ እግዚአብሔርን የሚያውቅ ሰው ፍለጋ ሶርያ ድረስ ባሪያውን የላከው ሰው ስላለ ነው። አብርሃም ሩቅ የሚመለከተው ሰው አብርሃም ሰው እንዳለ ሲያይ፣ እነዚህ ቅርበት በቀች ግን አጠገባችን ሰው የለም ከአባታችን ጋር ተኛ ብለው ተራ በተራ አስክረውት አብረው ተኙና ልጅ ወለዱ። አሞንና ሞአብ የሚባሉ የሞአባውያንና የአሞናውያን ወደፊት የእግዚአብሔርን ሕዝብ የሚወጉ ሕዝቦችን ወለዱ ይላል። እንግዲህ በአጠቃላይ የሎጥ ቤተሰብ እንደዚህ አይነት ቤተሰብ ነው። ምንድን ነው ግን ምክንያቱ? አሁን የሎጥ ቤተሰብ እንደዚህ እንዲሆን ያደረገበት ምክንያት የመረጠው የቀጤማዋ ሀገር ለምለሞ ሀገር ኑሮ ነው። ሰዶማውያን ኃጢአታቸው እጅግ ክፉ ነበር ይባላል። ክፉ ዝርዝሩ ብዙ ነው። በነገራችን ላይ ሴትና ሴት፣ ወንድና ወንድ ስለሚያመነዝሩ ብቻ አይደለም፣ ከዚያ ባለፈ ብዙ አይነት ኃጢአት ይሰሩ ነበር። ደፋሮች ነበሩ። የሰው በር ሰብረው የሚገቡ ነበሩ። ለሰው ክብር የማይሰጡ ነበሩ። ብዙ አይነት ኃጢአት ይሰሩ ነበር። እዛ ውስጥ የተመሰረተ ቤተሰብ ነው ያ ቤተሰብ። አያችሁ ምን ያህል ጻድቅም ቢሆን ሎጥ፣ እግዚአብሔርም ሰው ቢሆን ሎጥ፣ ቤተሰቡን ግን የሰዶም እሳት እንዴት እንደለበለበው የሰዶም ርኩሰት አስተሳሰብ እንዴት እንደበረዘው የምታዩት የቤተሰቦቹ የሚስቱ ወደኋላ መጎተትና መቅረት፣ የእህቶቹ የልጆቹ ከአባታችሁ ጋር መተኛት፣ የአማቾቹ ማፌዝ፣ ይሄ ቤተሰቡ ላይ የምንኖርበት ዓለም ምን አይነት ተጽዕኖ እንደሚያመጣ ነው የሚያሳይ። ስለዚህ ሁልጊዜም ቢሆን ሎጥ ማድረግ የነበረበት ከአብርሃም ጋር ነበር መኖር የነበረበት፣ ወይ ለአብርሃም ቅርቦ ነው መኖር ነበረበት። እግዚአብሔርን መፍራት፣ ጌታውን ማክበር፣ ትዳርን ማክበር፣ ትውልድን ማክበር፣ ከዛ ቤተሰብ ይማር ነበር። ሰዶም አገር ተቀምጦ እንዴት ጥሩ ይሆን?
ምንኖርበት ዓለም እንደዚሁ ነው መልኩ። አሜሪካም ኑሩ፣ አውሮፓም ኑሩ፣ ኢትዮጵያም ኑሩ፣ ገጠርም ኑሩ፣ ከተማም ኑሩ፣ ኃጢአቱ ገጠሪ ኃጢአትና ከተማ ኃጢአት አለ እንጂ ዘሴን አንድ አይነት ኩሰት ነው ያለው። ዓለሙ አሰራሩ አንድ አይነት ነው። ቤተሰብ የሚጠበቀው የእግዚአብሔር መንፈስ በመስጠት በእግዚአብሔር ቃል በመታነጽ ነው። ቃሌን ሰምቶ ቤቱን የሰራ ቃሌን ሰምቶ የሚተረጉ የሚኖር ቤት ውስጥ ልጆች ውስጥ አማቾች ውስጥ አክስቱ አጎት ውስጥ ቤቱን ቃሉን የሚከት ሰው ቃሉን ባለት ላይ የሰራን ሰው ይመስላል። ነፋስ ነፈሰ፣ ጎርፍም ጎረፈ፣ ቤቱ አይወድቅም። የሎጥ ቤት ሲፈርስ ያየ ነው። የሎጥ ቤት አሸዋ ስላይ ስለቆመ ነፋስ ሲወስደው ጎርፍ ሲጠርገው ያየ ነው። አወዳደቁም ታላቅ ሲሆን ያየ ነው። ስለዚህ እኛው ሎጥን ልናማ አይደለም እዚህ ጋር የመጣ ነው። ሎጥን ልንወቅስ አይደለም። በምን አቅማችን እኛም የምንኖርበት ዓለም ሕይወታችን ላይ ተጽዕኖ እንዳያመጣ ቤታችንን በእግዚአብሔር ቃል መዝጋት እንደሚገባ ነው ምንማር። ቤተሰቦች ጳውሎስ በኤፌሶን መልእክቱ ለኤፌሶን ቤተክርስቲያን የላከውን መልእክት አሁን ለምንናገረው ነገር ብቸኛ መፍትሄ እንደሆነ ነው ማየው እና አነብላችኋለሁ። ኤፌሶን ምዕራፍ 6 ቁጥር 10 ጀምሮ፣ በተረፈ በጌታና ብርቱ በሆነው በኃይሉ ችሎት ጠንክሩ። የዲያብሎስን የተንኮል ሥራ መቋቋም ትችሉ ዘንድ የእግዚአብሔርን ጦር ዕቃ ልበሱ። አሁን ዓለም የሚያሳድርባችሁ ተጽዕኖ ማሸነፍ ትችሉ ዘንድ የእግዚአብሔርን ጦር ዕቃ ልበሱ። የታጠቀ ወታደር ሁኑ። ከነ ልጆቻችሁ፣ ከነ አማቾቻችሁ፣ ከነ አክስቶቻችሁ፣ ከነ አጎቶቻችሁ፣ ከነ ሚስት ባላችሁ፣ ከቤተሰቦቻችሁ ጭምር ማለት ነው። ለብቻ ጻድቅ መሆን አያተርፍም። ሎጥ ብቻውን ጻድቅ ነበር፣ ግን ልጆቹና ቤተሰቡን ማትረፍ እንዳልቻለ ታያላችሁ። ምክንያቱም ተጋድሏችን ከደምና ከስጋ ጋር ሳይሆን ከዚህ ጨለማ ዓለም ገዢዎች፣ ከስልጣናት፣ ከኃይላት እንዲሁም በሰማይ ስፍራ ካሉ ከርኩሳን መናፍስ ሰራዊት ጋር ነውና። ክፉ ቀን ሲመጣ መቋቋም ትችሉ ዘንድ የእግዚአብሔርን ሙሉ የጦር ዕቃ ልበሱ። ሁሉን ከፈጸማችሁ በኋላ ጸንታችሁ መቆም ትችላላችሁና። እንግዲህ ወገባችሁን በእውነት ዝናር ታጥቃችሁ እውነትን ተማሩት ነው የሚለው። ወንጌልን፣ መጽሐፍ ቅዱስን፣ ዮሐንስ ወንጌልን፣ ማቴዎስ ወንጌልን፣ ሉቃስ ወንጌልን፣ ማርቆስ ወንጌልን፣ ጢሞቴዎስን፣ ቆሮንቶስን፣ መጽሐፍ ቅዱስን ተማሩት ማለት ነው። የእውነትን ወንጌል ዝናር ታጥቃችሁ፣ የጽድቅን ጥሩር ለብሳችሁ፣ በሰላም ወንጌል ዝግጁነት እግሮቻችሁን ተጫምታችሁ ቁሙ። በወንጌል ልባችሁ ትጥቃችሁ፣ እግሮቻችሁ፣ ወገቦቻችሁ የታሰሩ ይሆን ነው። በቃል ውስጣችሁ ይታነጽ፣ ቤተሰቦቻችሁም ጭምር ነው። ልክ አብርሃም ባሮቹንም ጭምር እንደገረዘ ቤተሰቦቻችሁንም ጭምር በቃሉ ግረዙ። ክፉ ቀን ሲመጣ ተተርፎ ታስተርፏቸው ዘንድ ነው የሚል። ከነዚህ ሁሉ ጋር የሚንበለበሉትን የክፉዎቹን ፍላጻዎች ልታጠፉ የሚችሉበትን የእምነትን ጋሻ አንሱ። የመዳንንም ራስ ቆር አድርጉ። የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው ይላል። ቁጥር 18 ላይ አያችሁ። አሁን የሎጥ ቤተሰብ ትልቁ ጉድለቱ ምንድን ነው? እግዚአብሔር የሚባል አምላክ አብርሃም ቤት እንዳለ ያውቃሉ። እግዚአብሔር አለ ብሎ ያምናል። ሎጥ ዝግድ ብሎ ነው እንደው መላእክቱን የተቀበላቸው። እንግዳ ተቀባይ ነው፣ ግን ብቻውን ጻድቅ ነው። ብቻውን ጻድቅ፣ ያለ ቤተሰቡ ጻድቅ። መብራቱ በእንቅብ በታች አኖረ ሰው ማለት ነው። ብዙ ምንማረው ይሄ ነው። እኛ ኦርቶዶክሳውያን ምንማረው ትምህርት ይሄ ነው። እኛ ችግራችን እሱ ነው። እናት ብቻ ገዳም ለገዳም ትሄዳለች፣ ቤተክርስቲያን አትቀር፣ ቅዳሴው አይቀራት፣ ጉባኤው አይቀራት፣ ዝምተኛ ነች፣ ተናግራ አታውቅ። ልቧ ብቻ ነው ያቃል የሚከማቸው። ልጆቿ ግማሹ አጫሽ ነው፣ ግማሹ ሌላ እምነት ተከታይ ነው፣ ግማሹ ባሏ ሌላ ነው። ብቻዋን ጻድቅ። አብረኸኝ ውጣ ብላ ለባሏ መልካም ቃል የምታካፍል ልጆቿ